እና የምትፈልጉትን እቃ ኦርደር ማድረግ ትችላላችሁ። መምጣት የማይችል ደግሞ ዴሊቨር እናደርጋለን። ሳምሰንግ ኖት 20 ይባላል፣ ኖት 20 አልትራ ይባላል። በ512 ጂቢ ራሙ እንትን ነው፣ የኮሪያ ነው። ዋጋው ደግሞ 59 ሺ። አስተያየት ይኖረዋል ለከስተመር። የሌለንን ነገር ኦርደር ሲደረግ እንደዚህ ማምጣት እንችላለን። ይሄ ደግሞ ኖት 10 ፕላስ 5ጂ ይባላል። 256 በ12 ራም ነው። ይሄ ደግሞ 35 ሺ ነው። የኮሪያ ነው። የኮሪያ ነው። ይሄ ጋራንት አለው፣ የአንድ አመት ጋራንት አለው። ይሄ ኖቴን ነው። ይሄ ኖቴን ፕላስ 5ጂ ነው ያልኩ። ይሄ ደግሞ ኖቴን ነው፣ ኖቴን ብቻ ማለት ነው። እሱ ደግሞ 26 ሺ ነው። በ256 ራም ነው። ይሄም እንደዛው ነው። ከለር ነው የሚለያዩት። ይሄ አሮራ ከለር ይባላል። ይሄ ደግሞ A12 ነው። 64x4 ነው። 64x4 ነው። ኦሪጂናል እቃዎች ናቸው። ጠቅላላኛ የምናስመጣቸው የሌለንን ነገር ኦርደር ማድረግ ይቻላል። ይሄ 11500 ነው። 11500 ይሄ A52 ነው። ይሄኛውም A52 ነው። 256 ነው። 256 በ12 ነው። ዋጋው ደግሞ 27 ሺ። ከለር አለን እዚህ ጋር። ይሄ በጥቁር ነው። ይሄ ደግሞ እንደዚህ ከለር ማለት ነው። እና ደግሞ M02S የሚባል አለ። ይሄም ማለት ነው። ይሄ ማለት ደግሞ በዚህ ማለት ነው። ያው ይሄ ማለት ነው። 32x3 ነው። እሱም ደግሞ ባትሪ ሄልዙ 5000 ሚሊ አምፔር ነው። ዋጋው 10500 መጨረሻው ማለት ነው። 10500 32x3። ይሄ ደግሞ ኖት 9 ይባላል። ኖት 9 256 ነው። ይሄ ኖት 9 ዋጋው 20 ሺ ነው። 20 ሺ ብር ነው። ይሄ ኖት 5 ነው። 64x4 ነው። ኦሪጂናል እቃ ነው። ይሄ 10 ሺ ይሸጣል። ይሄ ከቨሩ ይሄ በኦርደር ተደርገን ነው የምናመጣቸው እና እነዚህ 550 ብር ነው የሚሸጡት። ሌሎቹ እንደ እንትናቸው የሚቀንስ ነው። የሚቀንስም አለ። ያው ብዙም የሚጨምር የለም ከዚህ ከቨር። ሌሎቹ 400 ይሄ 550 ብር ነው የሚሸጡት። የላይኛው እነዚህ ይሄ ሌዘር ነው እና ይሄ 400 ብር ነው። በዚህ ኤክስአር እነዚህም 400 ብር ናቸው። ሌሎቹ ይቀንሳል። እነዛ ይቀንሳሉ። አዎ ይቀንሳሉ። 200 250 እንደዛ ነው። እነዚህ ኤርፖርት ኬዞች ናቸው። ኤርፖርት ኬዝ ለሴቶች የሚሆን ነው። ለሴቶች የሚሆን ይሄ በተለያየ አይነት ማለት ነው። ከቦርሳ ጋር ማች አድርጎ ለመጠቀም ከቦርሳ ጋር ማች ለማድረግ እንደዚህ በብላክ በዚህ ከለር ምናምን ይሄ ደግሞ አየ እንደዚህ አይነት። ይሄ ደግሞ ለወንዶች፣ ይሄ ለወንዶች በዚህ በተለያየ አይነት ከለር አለ። ይሄ ለሴቶች ብለን ያመጣ ነው። ዋጋው 350 ብር ነው። 350 ብር ነው። ይሄ ኤምአይ ስፒከር ይባላል። በጣም ኦሪጂናል ናቸው እነዚህ። ኤምአይ የሚባሉ ኦሪጂናል እቃዎች ናቸው እና 4500 ብር ነው። እነዚህ ደግሞ ሌኖቮ ይባላሉ። ኤርፎኖች ናቸው እነዚህ። 1500 እንደዚህ ነው የምንሸጠው። ይሄ ጂቢኤል፣ ይሄም ኤርፎን ነው፣ ብሉቱዝ ኤርፎን ነው። ይሄ ደግሞ 2500 እና ሃርድ ዲስክ ነው፣ ፎርቴራ ነው። 9500 እንደዚህ ነው የሚሸጠው። 4 ቴራ ነው እና 9500 ነው። እዚህ ጋር ደግሞ ይሄ ብሉቱዝ ኮኔክት የሚሆን ኬይቦርድ አለ። ከስልክህ ጋር ማድረግ ትችላለህ። ከአይፓድ ጋር ኮኔክት አድርገኸው በብሉቱዝ እንትን ማድረግ ይቻላል። ይሄ 1300 ብር ነው። በብሉቱዝ ኮኔክት ታደርገዋለህ። እነዚህ ደግሞ ኤምአይ ፓወር ባንክ ናቸው። ኤምአይ እንደነገርኩ ብራንድ ነው። በጣም አሪፍ እቃ ነው። ኦሪጂናል እቃዎች ናቸው። 10 ሺ እንትን ነው።
እና 1500 ብር ነው ይሄ እነዚህ ኦሪጅናል ቻርጀሮች ናቸው ብቻውን 600 ብር ነው የሚሸጠው ከነ ኬብሉ 1000 ብር እንደዚህ 950 ምናምን ነው የሚሆነው ኦሪጅናል ቻርጀሮች ናቸው ይሄም አለ የአይፎን ኤርፎን ማለት 1300 ብር 300 ብር ኤርፎኖቹም አሉን ኤኬጂ ሆኖ ኦሪጅናል እና ኦሪጅናል ያሉን አለና ይሄ ኦሪጅናሉ ነው ይሄና ይሄ ኳሊቲው ይለያየ ለዚህ ይሄኛው ኦሪጅናሉ ነው አድራሻችን ቦሌ መድኃኒዓለም ኦሮሚያ ህንጻ እታች አንደኛ ላይ ነው ያለ ነው ሶና ቴክኖ ይባላል እና የምትፈልጉትን እቃ ኦርደር ማድረግ ትችላላችሁ መምጣት የማይችል ደግሞ ዴሊቨር እናደርጋለን ሌላ ስልክ ቁጥራችን 0960820690 በዚህ ደውላችሁ ኦርደር ማድረግ ትችላላችሁ ዴሊቨርም እናደርጋለን ማለት ነው አሳይሻለሁ አሁን ልክልሽና አሳይሽና ዋጋውንም ቴክስት አደርግልሻለሁ እሺ ቆይ ልክልሻለሁ ዋጋ በጣም ልዩነት አለውና አዎ እሺ እሺ አረ ከዛ በታች ነው ብታይ የሆነ አሁን ያለውና ልክልሻለሁ ቆይ እሺ ይሄኛው በካርቶን ያለው M11 ነው 64 GB በ4 GB RAM ነው ካሜራ ፒክስሉ በጣም ገራሚ ነው ፎከሲንግ ሞዱ በጣም ደስ የሚል ካሜራ አለው ይሄኛው ደግሞ ATNS ነው ATNS 2 GB በ32 GB RAM ነው 2 GB RAM 32 GB ፊንገርፕሪንት ፌስ ሎክ አለው ሁለቱ 02 02 ነው አዎ A02 ነው ሞዴሉ 32 በ2 GB RAM ነው ይሄኛው 32 GB በ2 GB RAM ነው ይሄኛው ልክ እንደዚህኛው ጣት አሻራና ፌስ ሎክ የለውም ይሄኛው ጣት አሻራና ፌስ ሎክ የለውም በፊት አይዘጋም አይከፍትም ጣት አሻራም የለውም እኔ አሳይሻለሁ አሁን ልክልሽና አሳይሽና ዋጋውንም ቴክስት አደርግልሻለሁ እሺ ዋጋ በጣም ልዩነት አለውና አዎ ይሄኛው ኢንፊኒክስ ይባላል ስማርት 5 32 GB በ2 GB RAM ነው ያው ላይብረሪ እንደተጻፈው ባትሪ ካፓሲቲ በጣም የሚገርም ነው እስከ 3 ቀን ይቆያል አሁን በደንብ ለማይጠቀም ሰው እስከ 3 ቀን በደንብ ማቆየት አቅም አላቸው ፌስ ሎክ ጣት አሻራ አለው ካሜራ ፊክስሉ በጣም ገራሚ ነው